ጣና እስጥልኝ ወገኖቼ እንደከርማችሁልኛል ዛሬ ስለ ማዲያት ባክሽን ስሪልን ባክሽን በጣም ተቸግረናል አንዳንድ በይን አይ ካንቺ ደሞ ከመታቀው ብለው ሲሉኝ በተለይ ኢንስታግራም ላይ አንድ እህቴ ከቤት መውጣት አቃተኝ ፊቴን ያቃጥለኛል ማአት ነገር ተቀባሁኝ ይሄንን ተቀበይ ሲል አይቼ ያንን ሲቀባ ያንን ሳይ ያንን ሲቀባ ፊቴን ተቀብቼ ተቀብቼ አሁን እንደ ተጠበሰ ያህል ያቃጥለኛል ውጪ መውጣት አቃተኝ ብላ ስትል በጣም አዘንኩኝ በእውነት ከልቤ አዘንኩኝና እባካችሁን ፊታችሁን ኮልጌት አትቀቡ አፕል ሳይድ ቪኒገር አትቀቡ ሎሚ አትቀቡ ዝንጅብል አትቀቡ እንደዚህ አይነት አግረሰቭ የሆኑ ነገሮች ፊታችሁን አትቀፉ ትንሽ ያመዛዘናችሁ ብታደርጉ ነገርን ጥሩ ነው ይሄ መክራለሁ ይሄ የኔ ምክር ነው በመጀመሪያ ደረጃ ማዲያት በምን ይመጣል ያ ሁላችንም እናቃለን ሐሳብ ጭንቀት ጥሩ ምግብ አለመመገብ ውሃ በደንብ አለመጠጣት የሆርሞን ቼንጆች የተለያየ አይነት ኬዞች አሉ አሁን ይሄንን ለእናንተ አላስረዳችሁም ምክንያቱም በጣም ብዙ ተብሎለታልና ይሄንን በጥሞና ለተከታተሉት ይገባል የእናንተ በምን ኬዝ ነው በጭንቀት ነው ወይ በሐሳብ ነው ወይ በማልቀስ ነው ወይ ማልቀስ በጣም ብዙ በማልቀስ በጣም በተለይ እኛ ጸሎታችንን በለቅሶ ነው ሀዘናችንን በለቅሶ ነው ራሳችንን በጣም እንጎዳለን ያ ከጊዜ በኋላ ቆዳችን ላይ እናይባለን እነዛን ነገሮች በጣም ትኩረት ልናረግበት ይገባል በመጀመሪያ ደረጃ ወገኖቼ ላይክ ሼር ሰብስክራይብ ማድረግ እንዳትረሱ ኢትዮኤልሲ ላይፍስታይል ኮሜንት በመጻፍ ላይክ በማድረግ እንግዲህ ተባበሩኝ እላለሁኝ ከዚህ በመቀጠል ወደ ፖይንቴ ስመለስ እንደምታዩኝ ማዲያቴን እንድታዩት ሜካፕ ሳላረግን የመጣሁት ምክንያቱም በራሴ ቆዳ ያየሁትን ለራሴ ያደረኩትን ትሪትመንት ይጥቅማቸዋል ብዬ የምለውን ሼር ላረጋችሁ ነው የመጣሁት አንዳንዴ በራሳችን ቆዳ ላይ ያላየነው ነገር ለሰው ይሄንን አድርጉ ያንን አድርጉ ማለት ትንሽ ከበድ ይላል ሐላፊነትም ይጠይቃል ስለዚህ እኔ በራሴ ተጠቀምኩትን ጉዳት የሌለው ነገር አድርጉ ነው የምለው ወደ ራሴ ስመለስ መጀመሪያ ያደረኩት ምንድነው ፓዶቫ የሚባል ከተማ የታወቀ የቆዳ ዶክተር አለ እንዲሁም ደግሞ እንግሊዝ ሀገር ልክ እንደዚህ በጣም የታወቀ ዶክተር አለ ሁለቱም ጋር ነው የታየሁት ሁለቱንም ማመዛዘን ፈልጌ ማለት ነው ምንድነው ያደረኩት መጀመሪያ የትኛው ሌየር ላይ ነው ያለው ያንቺ ማዲያት ወደ ውስጥ ስር ሰዷል ወይ ወይስ ከላይ ብቻ ነው ያለው የሚለውን ነገር ነው በደንብ አድርገው በመሳሪያቸው ያዩት ማለት ነው ከዛ ሱን ካረጋገጡ በኋላ የኔ ከላይ ብቻ እንዳለ ሌላ ያው ተቆረ ከመለት ውጪ ሌላ ጉዳት እንደሌለው ካረጋገጡልኝ በኋላ በኮምፒውተራቸው በደንብ አድርገው አሳዩኝ አየሽ እንደዚህ ወደ ውስጥ ስር እየሰደደ ከመጣ በጣም ከባድ የሆነ ትሪትመንት መስጠት አለብን አለበለዚያ ካንሰር ይሆናል የቆዳ ካንሰር ይመጣል ብለው ሲያስረዱኝ እኔ እንደውም በእውነት እንደዚህ ጉዳይ ማንተንም ቦታ ማልሰጠሁትም ነበር ያኔ ነው እንደዛ ሲሉኝ ወይ ጉድ ደሞ እንደዚህ ማይነት ደሞ የሚባል ነገር አለ እንዴ ብዬ በጣም የከበደኝ ያኔ ነው እና ያንን ከደረጉ በኋላ የተለያየ አይነት የአሲድ ትሪትመንቶች አሉ ግን አሉኝ ለጥቁር ቆዳ ለዳርክ ስኪን ምላሽ የሚሰጠው ቆዳው የሚመለሰው አግሬሲቭ የሆነ ሲትሪክ አሲድ ላክቲክ አሲድ ግላይኮሊክ አሲድ በጣም የተለያየ አይነት ብዙ አይነት አሲዶች አሉ ግን ለኛ ለዳርክ ስኪኖች ሪኮመንድ አይደረግም አይመከርም ምክንያቱም የኛ ቆዳ ወገኖቼ ከምትገምቱት በላይ በጣም አስቸጋሪ የሆነ ቆዳ ነው እና አንዳንድ ከሰውሰው ይለያያል በጣም አሁን እንደዚህ ዳርክ ስኪን በቃ ሁሉን ነገር የሚችል ይመስለናል ከምትገምቱት በላይ የኛ ቆዳ ከነጮቹ ቆዳ በጣም የሴንሲቲቭ በቃ ትንሽ ነገር ነው የሚያበላሸውና ጥንቃቄ ልናረግለት ይገባል በተለይ ኬሚካል ፒሊንግ የሚባለው ትሪትመንት እንኳን ለኛ ለጥቁሮቹ ነጮቹን እንኳን ይሄው ከሶስት አመት በኋላ ከአራት አመት በኋላ ፊታቸውን ድብልቅልቅ ነው የሚያደርገውና በጣም ጥንቃቄ ሊደረግለት ይገባል ይሄን ነገር እውነተኛ ጎበዝ ዶክተር ከሆነ አላረግም ነው የሚላችሁ የፈለገ ስለምትከፍሉት ስለማትከፍሉት ብር ጉዳይ አይሰጠውም እንደዚህ አይነት ሪስክ አልወስድም ምክንያቱም አላደርግም ነው የሚለው እና እኛ በተለይ እኛ ዳርክ ስኪኖች ላይ በጣም ይሄን ነገር ጥንቃቄ እናደርግ
ወገኖቼ ሳረሳው ላዘር ትሪትመንት አርግ ያቃለሁኝ ብዙዎቻችሁ ጠይቃችሁኛል እንደውም የተለያየ ኮሜንት ላይ ሁለት ሶስት ሰዎች አይቻለሁኝ ስለ ላዘር ፕሊስ ኢንፎርሜሽን ስጭኝ ብላችሁኝ ተሰርቻ አቃለሁኝ እኔ ግን የሄድኩበት ዶክተር በጣም ብራዚሊያኖችን ይሰራልና አንድ ብራዚላዊ ጓደኛዬ እኔ ተሰርቼ በጣም ቆንጆ ውጤት ሰጥቶኛል ብላ ይዛኝ ሄዳ ተሰርቼ አንድ አመት ከመናምን በጣም ጠፍቶ ነበር በጣም ጎበዝ ዶክተር የጥቁር ቆዳ በደንብ አድርጎ ያቃል በጣም ስስ የሆነ ላዘር ነበር የተጠቀመው ምክንያቱም ላዘር ራሱ የራሱ ሌቭል አለ ትንሽ ጠንከር ያለ ሞር ጠንካራ እነሱ ቆዳውን ከመረመሩ በኋላ ምን አይነት ላዘር መጠቀም እንዳለባቸው እዛው ይነግሩናል ማለት ነውና ላዘሩን ከተሰራሁኝ በኋላ በክረምት ነው በበጋ ላዘር አይሰራ በዚህ በጠራራ ፀሐይ ላዘር ብሰራ ፀሐዩ እንደገና ሞር ቆዳይን ውስጥ ድረስ ገብቶ እንትን ይለብኛል ለበሽታ ይዳረግብኛል እና ሁሉ ጊዜ ራኮማንድ የሚደረገው በክረምት ነው በጣም ብርዱ ሲገባ ነው ላዘር ተረፈ ደግሞ ሃይድሮኪኖን ያለበት ቅባት ወገኖቼ እባካችሁን ላይትኒንግ የሆኑ ቅባቶች እባካችሁን አትቀቡ አሁን እኔ እዚህ ጋር ፋርማሲ ከአትክልት የተሰራ ነው እና እንትን ማዲያት ያለበት ቦታ ላይ ብቻ ቀቢው ምንም ሳይድ ኢፌክት የለውም ብለውኝ በየሁለት ቀኑ ቀባዋለሁ ፋርማሲ ነው እኔ ሊንኩን ፈልጌ እጽፍላችኋለሁ የጀርመን እቃ ነው የጀርመን ፕሮዳክት ነው ጀርመኖች ጎበዞች ናቸው የቆዳ ክሬም ሲሰሩ ስዊዘርላንዶች በጣም ጎበዞች ናቸው ወገኖቼ በጣም አደራ አደራ ምለው ስክራብ ስክራቢንግ ምንም አይነት ቤት ውስጥም የሚሰራ ቢሆን እንደዚህ የተለያየ አይነት ዳርክ ስፖት የሚያጠፉ ብላክ ስፖት የሚያጠፉ የተለያየ አይነት እንደዚህ እንደ ማዲያት አይነት ነገር የሚያደበዝዙ ተብላችሁ የሚባሉ ስክራቢንግ ስትጠቀሙ በሳምንት አንዴ ኦይል ፌስ ከሆነ በሳምንት ሁለቴ ምክንያቱም አለበለዚያ ቆዳችንን በጣም ስትረስ እናደርጋለን ቆዳችንን በየ28 ቀኑ ነው የሚቀየረው እኛ ዝም ብለን በፈቀፈቅነው ቁጥር ቆዳችንን እናሳሳዋለን ቆዳችን ከሳሳ ደግሞ ለተለያየ አይነት ለቆዳ በሽታ እንዲዳረግ እናደርጋለን ስለዚህ ይሄንን ነገር በጣም ጥንቃቄ ልታደርጉበት ይገባል ማለት ነው ቤት ውስጥ የሚሰሩ ማዲያት ያጠፋሉ ተብሎ የሚባሉ የተለያየ ነገሮች አይቻለሁ እኔ ብሞክረው ወይንም ሞክሩት ብትሞክሩ ሩት ክፋት የለውም ብዬ የምለው ማር ምንም ክፋት የለውም ከዛ በተረፈ እንቁላል ለፊት ምን ኢትዮጵያም ይያለን እንቀባ ነበር እንቁላል ለፊት ቆንጆ ነው እየተባለ እንቁላል ክፋት የለውም ይሄ ሩዝ ተቀቀሎ ተፈጭቶ ግሊሰሪን ገብቶበት ክፋት የለውም አያቃጥላችሁም ስትቀቡት ሬት ለቆዳ በጣም ቆንጆ ነው እሱን ራኮማንድ አደርጋችኋለሁ ማታ ማታ ጠዋት አይደለም ማታ ማታ ሬቱን ትቀቡትና አንድ 30 ደቂቃ ተጠብቁና ከዛ በኋላ በቀዝቃዛ ውሃ ፊታችሁን በቀዝቃዛ ውሃ ነው መታጠብ ያለባችሁ በተለይ ማዲያት ያለባችሁ ልጆች በጭራሽ ሙቅ ውሃ እንዳትጠቀሙ ይሄንን አደራ እንግዲህ በእውነት አሁን እንዲጠፋልን እንዲደበዝዝልን ነው አይደለም እንፈልገው ስለዚህ ሬት ማታ ማታ በየቀኑ ብትቀቡት ክፋት የሌለው ነገር ነው በቀዝቃዛ ውሃ መታጠብ ጠዋትና ማታ ይፈልገ ብርድ ሀገርም ብትኖሩ በቀዝቃዛ ውሃ አደራ የተለያየ ነገር ባያችሁ ቁጥር የተለያየ ነገር እየሞከራችሁ ጭራሽ እንደገና ፊታችሁን ለተለየ ችግር አትጋርዱት ይሄንን አደራ አደራ አላለሁ ከዛ በተረፈ እኔ ጓደኛዬ እዚህ ሀገር በእኔ በኔ ይሁንብሽ ግዢው ይሄንን ጠዋትና ማታ ፊትሽን እየታጠብሽ በዚህ ቆዳሽን ታያለሽ ለውጡን ብላኝ እኔ አንድ ሳምንትም አልተጠቀምኩትም እኔ አልችልም በቃ ያቃጥለኛል ይሄንን ተቀብቼ ማለት በቃ በጣም ቆዳዬን ስስ ስለሆነ ጭራሽ እንደገና እንደዚህ ሲፈቀፈቅ የፈለገ ለስላሳ ቢሆንም ሲፈቀፈቅ አልችልም ወገኖቼ ሰው ይሄንን ፊቴን አሳመረልኝ ስላላችሁ ግዴታ ያ ነገር ለእናንተ ይሆናል ማለት አይደለም የራሳችሁን ቆዳችሁን የሚሰጣችሁን ሳይን የሚሰጣችሁን ምልክት ተከተሉ ይሄንን ለነው እኔ ዋናው በዚህ ጉዳይ ላይ የመጣሁት ከዛ በተረፈ 30 ጊዜ ተናግሬያለሁ በተለያየ ቪዲዮዎች ተናግሬያለሁ ይሄንን ሰንስክሪን ዛ የሄድኩበት ክሊኒክ ነው የታዘዘልኝ በጣም ቆንጆ ነው
ከዚህ በፊትም ሊንኩን አስቀምጨላችሁ ነበር አሁንም ድጋሜ ሊንኩን አስቀምጥላችኋለሁ ጠዋት ተነስተታችሁ የመጀመሪያ ነገር በተለይ ማዲያት ያላችሁ ሰዎች የመጀመሪያ ነገር ሰንስክሪን አደራ አለ ሰንስክሪን ምግብ ልትሰሩ ኪችን እንዳትገቡ ወይንም ደግሞ የተለያየ አይነት ቦታ ይውላችሁ እነዚህ ጋር ቁጭ ብያለሁ ፀሐይ ነው ሙቀት ነው እኔ የመጀመሪያ ነገር ፊቴን ታጥቤ ከዛ በኋላ ሰንስክሪን የራሴን ትሪትመንት ካረኩ በኋላ ሰንስክሪን ነው የምቀባው ይሄ የፈረንሳይ ዘይት ነው ዘይት ወገኖቼ ለፊታችን ከመነግራችሁ በላይ አሁን ስላልተመቻቸልኝ ነው እንጂ እንዴት እንደምቀባው አሳያችኋለሁ ዘይት ፊታችሁን ታጥባችሁ እንደዚህ ይሄ 21 አይነት ዘይት ነው የፈረንሳይ አገር ማርክ ነው ወደድ ይላል ግን በእውነት እስከ ዛሬ ከመኮርኳቸው በሙሉ ይሄ በጣም እስካሁን ድረስ አንገቴን ይሄን ዴኮልቴን በሙሉ ፊቴን በሙሉ ነው የምቀባው በጣም የምወድለት ነገር ምንድን ነው ከተቀባሁት በኋላ ቆዳዬ ወዲያውኑ ምጥጥ ነው የሚያደርገው እዛ ድፍድፍ ብሎ ለብጉር ለተለያየ ነገር አይጋርደኝም አንዳንዴ ብጉርም ያስቸግረኛልና ይሄ ብጉር አያመጣም በጣም ወድጀዋለሁ ሽታ አለው እኔ እዚህ ጋር የምጠቀማቸው ነገሮች በሙሉ ሽታ አላቸው ከፋርማሲ ነው የምገዛው እኔ ብዙ ጊዜ ጓደኞቼ እንዴ ሽታ ያለበት ነገር አልቀባም ይላሉ እኔ ሽታ ያለበት ነገር ምንም ችግር ፈጥሮብኝ አያውቅም ከሁሉ ነገር በላይ እኔ ጥንቃቄ ማድረገው ማን ነው የሰራው እንዴት ነው የተሰራው ምን ያህል ጥሩ ተደርጎ ተሰርቷል የሚለው ነው በጣም ትኩረት የምሰጥበት ማለት ነው ይሄንንም ዘይት ሊንኩን ፈልጌ አስቀምጥላችኋለሁ በጣም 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 ይሄ ቤስት በቃ ከቤት የማይጠፋ ጧትና ማታ ሁሉ ጊዜ ይሄንን ዘይት ከተቀባሁኝ በኋላ ፊቴን ላሳያችሁ እንደዚህ ጠብታ አደርጋለሁ ኡ ያበዛሁት ጠብታ አደርጋለሁ እንደዚህ ያረኩ ነው ፊቴን የምቀባው ወደ ላይ አደራ ስትቀቡ እኛ ብዙ ጊዜ ስንቀባ አቀባብ ፊታችንን እንዴት እንደሚቀባ ራሱ አናቅበት ወደ ላይ ነው ፊት የሚቀባው አንገት እንደዚህ ማሳጅ ማድረግ እንዳትረሱ ፊት ማሳጅ ማድረግ በጣም ፊት ይፈልጋል ቆንጆ ያረጋችሁ እንደዚህ ያደረጋችሁ ማሳጅ ማድረግ አለባችሁ ማለት ነው ይሄ በጣም ሞደው ነው አስቀምጥላችኋለሁ ሌላው ፊት መታጠቢያ ነው እንደነገርኳችሁ አንዳንዴ ቡግርም ስለሚያስቸግረኝ እንደዚህ አረፋ መታጠቢያዎችን አልቆብኛል መግዛት አለብኝ ግን ይታይ ይሆን ይላችሁ እንደዚህ በአረፋ ነው እኔ ሁሉ ጊዜ ጧትም ማታም ፊቴን መታጠበው ይሄንን ማርክ ከዚህ በፊትም ነግሬያችኋለሁ የፈረንሳይ ማርክ ነው በጣም ነው የምወደው ፋርማሲ ነው የምገዛው ይሄንን በቃ ማይለየኝ ስንት ኦልሞስት ከአምስት አመት በላይ ተጠቀመው በፊት ክሊኒክ ነበር የምጠቀመው ክሊኒክ ይሄን ካገኘሁኝ በኋላ ይሄ ከክሊኒክ ለኔ ይበልጣል እና እንደዚህ በፋይን ግራይዝ ነው ማታም ጧትም የምታጠበው ማለት ነው ማዲያቱን ለማጥፋት ከመታረጉት ጥንቃቄ በላይ ምን ፕሮዳክት ነው ምን ያህል ተጠንቶ የተሰራ ቅባት ነው መቀባው ብላችሁ እዛ ላይ ትኩረት አድርጉ ዋናው ትኩረት ማድረግ ያለባችሁ ቢጠፋ እሰየው ካልጠፋ ግን አትሊስት አይብዛብን ቦታውን ይዞ ዛው ቁጭ ይበል ጭራሽ እንደገና ፊታችንን አፍንጫችንን ግንባራችንን ልብስ ያድርግብን ሁልጊዜ ስታይላችሁ የፀጉር ስታይላችሁ ደግሞ አንዳንድ ሰው አለ ፀጉሬን ወደፊት ሳመጣው ብጉር ይወጣብኛል የሚል ሰው አለ እኔ ፀጉሬ በሳምንት አንዴ ነው የምታጠበው ፀጉሬ ንጹህ ከሆነ ድረስ በጣም ብዙ ቅባት እስካልቀባሁት ድረስ ፀጉሬ ፊቴ ላይ ቢያርፍ ብጉር አያመጣብኝም ግን ፀጉሬን እንደዚህ በብዛት ወደፊት የማመጣው ለምንድን ነው ፊቴን ግልጥ አያረግልኝም ትንሽ ደበቅ በቅ ያደርግልኛል ለፀሐይ አይጋረድብኝም ለፀሐይ ጨረር ለሙቀት ምናምን አይጋረድብኝም በማለት እንደዚህ ማድረግን እመርጣለሁ ይሄ የራሳችሁ ምርጫ ነው ግን ፀጉርም አንዳንዴ ፊታችሁን ትንሽ ሸፈን ቢያረግላችሁ ጥሩ ነው እላለሁኝ
ሌላ ቪታሚኖች ናቸው እነዚህ ቪታሚኖች ትንንሽ ቪታሚኖች ናቸው አንዴት ከፍቶትና በሁለት ቀን ነው የሚያልቀው እነዚህ ፋርማሲ ነው እነዚህን መመገዛቸው ቪታሚን በጣም ያስፈልገናል የተለያየ አይነት ተቀመመው የሚሰሩ ቪታሚኖች ናቸው ጧትና ማታ እንደነገርኳችሁ ማዲያቱን እድለኞች ከሆነን እንደዚህ በመንከባከበው ጊዜ የደበዘዘ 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 ይጠፋል ካልጠፋም ደግሞ ጉልት ብሎ ፊታችንን አይረብሽብንም ከዛ በተረፈ ደግሞ እየሰፋ ይመጣ ይሄንን አትኩሩልኝ አደራ ሳልናገርም አላልፈው ነገር በጣም ሁላችሁ ጉዳይ የማይሰጣችሁ ብዬ እምለው በጣም ይግኖር ያደረጋችሁት ነገር ምን እንደሆነ ታቃላችሁ ማዲያቴን አጠፋለሁ ብላችሁ የተለያየ አይነት ፕሮዳክት በተለይ ሃይድሮኩዊኖን ያለበት ፕሮዳክት በመተጠቀሙ ጊዜ ቆዳችሁን እየበላ ያሳሳ ያሳሳ ጭራሽ አለድሚያችሁ ቆዳችሁ ተሸብሽቦ እርጅት ብሎ ቆዳችሁ የተሸበሸበ ቆዳ ወገኖቼ መፍትሄ የለው ይዛችሁት ቁጭ ነው የምትሉት ማዲያትስ በሜካፕ በመናምን እንሸፍነዋለን ዛሬ አለ ሜካፕ ባታዩኝ ኖሮ ኤልሳ ማዲያት አለባት ብላችሁ መቼም አትገምቱም ብዬ እላለሁ ይሄ የኔ አስተሳሰብ ነው ልላችሁ የፈለኩት ማዲያት በሜካፕ ቆንጆ አርጋችሁ በስሱ ከቀባችሁት አይታይ የተሸበሸበ ቆዳ ለጠላት ያለመኘው ስለዚህ ቆዳችሁን ይሄንን ያንን ያንን እያላችሁ እየቀባችሁ ቆዳችሁን የፊት ቆዳችሁን እየጠበሳችሁት ጭራሽ እንደገና አሳስታችሁት ጨርቅ አርጋችሁት እንደማይመለስ እንዳታረጉት በኋላ መፍትሄ ያለው ንጹህ የህትነት ምክሬን ነው የምሰጣችሁ የናንተን አጋጣሚ የናንተን ኤክስፒሪየንስ የናንተን አመለካከት ለኔም ስለሚጠቅመኝ አደራ ከታች ኮመንት ላይ ጻፉልኝ ስለተከታተላችሁኝ ከልብ ያመሰግናለሁ ስለምታበረታቱኝ ከልብ ያመሰግናለሁ በሚቀጥለው ኢትዮኤልሲ ላይፍ ስታይል ላይ ደግሞ እስከምንገናኝ ተባረኩልኝ ወገኖቼ ባይ ባይ